ሰላም ጤና ይስጥልን ውድ ያኖይንቲንግ ቲቪ ቻናል ተከታታዮች የዚህን ሳምንት መረጃዎችና የተለያዩ ጉዳዮችን ይዘንላችሁ መተናል አብራችሁን ቆዩ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ከነሐሴ 2015 እስከ ሐምሌ 2016 ዓመተ ምህረት የነበራትን መንፈሳዊ እንቅስቃሴና አስተዳደራዊ የሥራ ክንውኖችን በአመታዊ የአንድነት ጊዜ ላይ ለመመኑ አሳውቃለች። ቤተክርስቲያኗ ባላት በዋናው አጥቢያ በቢሾፍቱ በአዲስ አበባና ብሪዷ ከተማ 1092 ሰዎችን ከጨለማ ስልጣን ወደ ኢየሱስ ክርስቶስ መንግስት እንዲፈልሱ አድርጋለች። በእነዚህም ውስጥ በቢሾፍቱና በዋናው አጥቢያ 1029 ሰዎችን አስተምራ ለጥምቀት አብቅታለች። እና ፓስተር ፕሮፌት ሁላችንም በተቀናጀ ሁኔታ እዚህ ደርሰናል። ይሄ ሁሉ የሆነው ከእግዚአብሔር የተነሳ ነውና በቅድሚያ ማመስገን ያለብን እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ከተለያዩ በሽቶችና ጽኑ ከሆኑ ያጋንንት አሰራር 1220 ሰዎች ነጻ ወጡ ሲሆን እንዲሁም በትንቢትና በፎሳ አገልግሎት 250 ሰዎችን ነጻ ወጣለች። ይሄ የተመዘገበው ብቻ እንጂ ቁጥሩ ከዚህ በላይ ሊሆን እንደሚችል አሳውቃለች። ከነዚህ ውስጥም በቤተ ክርስቲያኒቷ መድረኮች ላይ 180 ሰዎች ቆመው መስክረዋል። 428 ሰዎች ከተለያዩ ቤተ እምነቶች መጥተው የቤተ ክርስቲያኒቷን የራእይ ትምህርቶች ተምረው ጨርሰው ከቤተ ክርስቲያኒቷ ራእይ ጋር በመተባበርና አብሮ በማገልገል ላይ ይገኛሉ። በመድረክ ላይ ሊሆን ያለውን የጨለማ አጀንዳዎች እግዚአብሔር ለቤተ ክርስቲያኒቱ ባለራይ ባመለከተው መሰረት በግንቦት ወርና በሰኔ ወር በተደረገው ብርቱ ጸሎት የጨለማ አጀንዳዎች መክነዋል። በመድረክንም ከአምኖ የተሻለ የሰላም ንፋስ ሲነፍስ አስተውለናል። እንዲሁም ከመቼውም ጊዜ ይልቅ የመድረክንን ኢኮኖሚ ከረንሲ የውጪ ምንዛሪዎች ማንሰራራት የጀመሩት በቢሊየን የሚቆጠሩ የውጪ ሀገር ምንዛሪዎች ወደ መድረክም የተለቀቁበት በዚህ በግንቦትና በሰኔ ወር የእግዚአብሔር ሰው ነቢይ ደረሰላቀው የእግዚአብሔር መንፈስ ባመለከተው አቅጣጫ ቤተክርስቲያኒቷ ባደረገችው ብርቱ ጸሎት ምክንያት ነው ብላ ታምናለች። ባስተዳደራዊ የሥራ ዘርፍ የነበሩትን እንቅስቃሴ እጅግ ዘመናዊ የሆነ ዳታ ሴንተር በማዘጋጀት ማንኛውም የቤተክርስቲያን አባላት መረጃዎችን ለመቀበልም ሆነ ለመስጠት ቴክኖሎጂውን በመጠቀም አሰራሮቿን ሁሉ በግልጽነት እንደምታከናውንና በነበራት የአንድነት ጊዜ ላይ አሳውቃለች። ውድ ያኖይንቲንግ ቲቪ ቻናል ተከታታዮች የአመቱ የአንድነት ፕሮግራም በዚህ ሁኔታ ተከናውኗል። ከቀሪው ያኖይንቲንግ ቲቪ ጋር መልካም ቆይታ ይሁንላችሁ።